ይባላል። እንጀራ በበርበሬ እኔ በጣም ነው የምወደው። እንግዲህ እሱን ዛሬ እንበላለን ማለት ነው። የኛ ሰፈር ቃተኛ ይሄን ይባላል። ሰው እንግዲህ ይችን ደግሞ እስኪ ማር ወይ ልፍ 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 ያ በእናችን እንትን ሰላም፣ እንዴት አላችሁ ተመልካቾቼ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ የአማርኛ ምግብ ልሰራላችሁ ነው። ለቁርስ የሚሆን ለቡና ቁርስ የሚሆን ቃተኛ ይባላል ማለት ነው። ሰው እንግዲህ ተመልካቾች አሁን ያምጣላችሁ መስናል ከዛ መቆየት ስላልኩበት ወሬ ይዤ እናሳስባለን። እንግዲህ ተመልካቾች ቃተኛ ወይም በተለምዶ ምን ይባላል? እንጀራ በበርበሬ። እኔ በጣም ነው የምወደው። እንግዲህ እሱን ዛሬ እንበላለን ማለት ነው። በዛውም ደግሞ እንበላለን። እንጀራው አይኑ ካወጣ በኋላ እንከድነዋለን። ከዛ ደግሞ ቁጭ ብለን እሳታችን እናነዳለን ማለት ነው። በሰል እስከሚል እዛ ድረስ ግን ደግሞ የምናዘጋጀዋለ። እዚህ ጋር እንደምትመለከቱት ከሆነ በርበሬ ይኸው አለ። እዚህ ጋር ዘይት አለኝ። ያው ጾም ስለሆነ በርበሬ ዘይት ነው። ጾም ባይሆን በቅቤ በጣም ነበር የሚጣፍጠው። ነገር ግን አሁን ሲለወስ ትንሽ ጠጋ ሲለወስ እንደዚህ ይሆናል ማለት ነው። አጠር አድርጌ ስለቀቀልኩት ይሄ ይበቃኛል። እኔ በጣም ምግብ ምን ፈልገሽ ነው? ነሽ ጎበስ እንግዲህ እዚህ ጋር ደግሞ ሄርሞን ልጅ ካላዘልኩ ትላለች። እንግዲህ እያያችኋት ነው። ዞር ጎንበስ በይች። አሁን እንገባለን። ትንሽ እንዳይሆን አንቺ እንደዚህ ያደርሳል። ኦ ማይ ጋድ እንደዚህ እንቀባዋለን። ግን የሚበቃኝ ይመስለኛል። አሜን። በርበሬ ይዘሽልኝ ነይ ቶሎ በይ። እዛ ነው እንጀራው ጋለልሽ። እንጀራው ጋለልሽ
ታጣላችሁ። ትንሽ ደረቅ ሲል ነው የሚጣፍጠው። አሁን ሁሉንም አደርሻለሁ። የኛ ሰፈር ቃተኛ ይሄን ይባላል። ሰው እንግዲህ ይችን ደግሞ እስኪ ማር ወይ ልፍ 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 በሉ ልፍ የሆነ ነገር እንድሰጣችሁ። እሺ እሺ እሺ። ሲፋጅ ታዲያ ሲፋጅ ሂጂ ሳህን ይዘሽ ነይ እስኪ። ሳህንና ቢላዋ ትንሿን ቢላዋ የት እንደሆነ አሁን አታውቂውም። ይህንን ገንሰትሽ እዛ ተመልካቾች ቁጭ በሉ እዚህ ጋር በስነ ስርዓት ልጅሽን አውርደሽ ምናምን እሺ። ተመልካቾቻችን ይኸው አስተያየት ቶሎ ስጡ። ጣፍጣል አይጣፍጥም? ይጥማል አይጥምም? ቶሎ በቶሎ ይጣፍጣል። ይሙ ጥሙሻል ከኩሽና አይደል ወጣሁት። እናፈርዱብኝ ይጣይቼ ነው ሰው። እንግዲህ ተመልካቾች በተለይ እርጉዝ ሆናችሁ የሚያምራችሁ ምግብ ቢኖር ሰው ቤት ይነች እና ዶሮ ነው። የዛሬ ቪዲዮአችን ይህን ይመስል ነበረ። ከወደዳችሁ ላይክ አድርጉበት። ግን እኔ ጥሞኛ ሞክሩት። ዘይታችሁ ግን ዘይትና ቅቤ ግን ይጥማል። ሁለት ሽሮ ይሰራልኛል ዘይቱ ሁለቴ ማለት ነው። ለራት እና ለምሳ ትላላችሁ። ስቆጥሙ እኮ ነው ቁጠባ ሂደቱ ስገቡ። የዛሬ ቪዲዮአችን ይሄን ይመስል ነበር። ተመካክሴ ምን ነው አይበላም? እሱ አይበላም። እደግመዋለሁ ያንን ምራሱ። የዛሬ ቪዲዮአችን ይሄን ይመስል ነበረ። ስለምትከታተሉኝ አመሰግናለሁ። ከወደዳችሁ ላይክ አድርጉበት። ካልወደዳችሁት እንግዲህ ዲስላይክ እያደረጋችሁ ማለፍ ትችላላችሁ። ሰብስክራይብ ግን እንዳይረሳ እንዳትረሱት። የምሬን ነው። ይመቻችሁ። ቻው።